ሁላችሁንም ባዳነን ጌታ በኢየሱስ ክርስቶስ ስም ሰላም ላችኋለሁ። እንኳን ለ2024 አዲስ አመት በሰላም በጤና በደስታ ደረሳችሁ። ዛሬ በቤተ ክርስቲያናችን የተባረኩ የተወደዱ እናቶችንና አባቶችን ይዤ ቀርቤያለሁ። ለበርካታ አመታት በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ውስጥ በጎ ተጽዕኖ ያደረጉ እነሱም ልጆቻቸውም የልጅ ልጆቻቸውም የእግዚአብሔር መንግስት እንዲሰፋ እግዚአብሔር የተጠቀመባቸው ከሁሉ በላይ ደግሞ በእኛ መካከል በካንሳስ በመኖራቸው የካንሳስ የኢትዮጵያ ክርስቲያኖች ህብረት ቤተክርስቲያን በብዙ የተጠቀመችባቸው ቤተክርስቲያኒቱን በልዩ ልዩ ጸጋ ከአመራር ጀምሮ በማስተማር በመስበክ እንደገናም ደግሞ ይሄን የሲኒየርስ ፌሎሺፕን አገልግሎት በማስተባበር ያገለገሉ ያሉ የተወደዱ የድሜ ባለ ጸጋ በትዳርም ረጅም አመት ያስቆጠሩ አገልጋዮችን ይዤ ቀርቤያለሁ። ከነሱ ጋር መልካም ቆይታ ይኖረናል። በውይይታችን ብዙ እንደምትባረኩ እንደምትታነጹ ብዙ ትምህርት እንደምታገኙ ተስፋ አደርጋለሁ። ወደ ውይይታችን ከመሄዳችን በፊት የድሜ ባለ ጸጋ የሆኑ አባባ ተፈራ የአዲስ አመት እንኳን አደረሳችሁ መልእክት ካስተላለፉ በኋላ ወደ ውይይታችን እንሄዳለን። መልካም ቆይታ። እግዚአብሔር ሁላችሁንም ይባርካችሁ። እንኳን ከ2023 ዓመተ ምህረት ለ2024 በሰላም አደረሳችሁ። የምንጀምረውን አመት የሰላምና የፍቅር የአንድነት እንዲያደርግልን ምኞቴ ነው። እግዚአብሔር ደግሞ ይረዳናል። እግዚአብሔርን በመስጋና ወደፊቱ እንቀርባለን። ባለፈው አመት የበረከት ጊዜ ነበር። በረከቱን ሲዘንብልን سنቀበል ነበር። በየሳምንቱ በረከት እንቀበላለን። ይሄንን በረከት ለየት ባለ ሁኔታ ደግሞ እኛ ሽማግሌዎች ቆመን እንድንናገር ተደርጎልናልና እግዚአብሔርን ስለዚህ አመሰግናለሁ። ፓስተሮች በየሳምንቱ እግዚአብሔር ይባርካችሁ ይቀድሳችሁ ብለው ሲናገሩ እጃችንን ዘርግተን አሜን ብለን መቀበላችን ለኛ ትልቅ በረከት ነው። እና ደግሞ የሚመጣውን ማመት እግዚአብሔር በሰላም በጤና እንዲያደርሰን እመኛለሁ። እግዚአብሔር ይባርካችሁ። ኢትዮጵያ ክርስቲያኖች ህብረት ቤተክርስቲያን በካንሳስ በርካታ አባቶች በርካታ እናቶች ያሉባት አጥቢያ ቤተክርስቲያን ናት። ከኢትዮጵያ ውጪ የድሜ ባለ ጸጋ የሆኑ በኢትዮጵያ የወንጌል አገልግሎት ውስጥ ደግሞ ትልቅ ተጽዕኖ የፈጠሩ ይገኙባቸዋል ከሚባሉት ከተሞች አንዱ የካንሳስ ከተማ ነች። እነዚህ አሁን በፊታችን ያሉ አባቶችና እናቶች የሲኒየር ፌሎሺፕ ወይም ደግሞ የድሜ ባለ ጸጋዎች ህብረትን የሚያስተባብሩ ናቸው። ከአራት አመት በፊት እግዚአብሔር ይሄንን ሸክም ወደ ልቤ ሲያመጣ እነዚህ ዛሬ የምታያቸውን ወገኖቼን ይዤ አንድ ሬስቶራንት አብረን የእራት ጊዜ አሳልፈን ስለዚህ ራእይ ተነጋገርን። በቤተክርስቲያናችን በርካታ አባቶችና እናቶች ስላሉ እነሱን እንዴት እናገልግል? ምን አይነት ራእይ ይዘን እናጠናከር? ህብረታቸው ጤናማ ሆኖ እንዲሄድ በምን ልናገዝ እንችላለን የሚል በጣም ገንቢ የሆነ ውይይት ካደረግን በኋላ ይህንን ኃላፊነት ወስደው ያስተባበሩ ነው ያሉት። እና ይሄ አገልግሎት መጀመሩ ትልቅ ጠቀሜታ እንዳለው ይታወቃል። ግን እነሱ እንደመሪ ይሄ አገልግሎት በመጀመሩ ያለው ጠቀሜታና የተጠቀሙትን ነገር አጠራርገው ይነግሩናል። የዚህ አገልግሎት ክፍል ሰብሳቢ ጋሽ ለማ ናቸው። እሳቸው አገልግሎቱ መጀመሩ ያለውን ጠቀሜታ ይነግሩናል። እግዚአብሔር የተመሰገነ ይሁን። በጣም አመሰግናለሁ ፓስተር ስለሰጠኝ እድል። ጌታ የተባረከ ይሁን። እግዚአብሔር ቤተክርስቲያን ሲመሰርት ለቤተክርስቲያን የሚያስፈልገውን ሁሉ ራእይ የሚሰጠው እግዚአብሔር በቤቱ ላይ አስቀመጠው። የእግዚአብሔር ቃል ላይ ተጽፏል። በኤፌሶን 4:11 ላይ እግዚአብሔር አንዳንዶቹን ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች፣ አስተማሪዎችና እረኞች እንዲሆኑ ሰጠ ይላል። ያንን የሰጠበት ደግሞ ቃሉ ራሱ ሲናገር የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ወደ ፍጹም ሙላቱ እንዲደርሱ ያንን
አገልግሎት እንዲያደርጉ ነው። ከዚህ መሐከል በዚህ በካንሰስ ባለነው አጥቢያ ቤተ ክርስቲያናችን እግዚአብሔር የሰጠን የእግዚአብሔር ሰው መጋቢያችን ፓስተር ሄኖክ ጸጋዬ እግዚአብሔር አብዝቶ ይባርከው። ስለዚህ እግዚአብሔር ደግሞ ላስቀመጣቸው ሰዎች ራእይን ይሰጣል። በምን ሁኔታ ያ ህዝብ በየትኛው አቅጣጫ ሁለንተናዊ የሆነ እድገት እንዲኖረው የሚያሳይ ራእይ እንደሰጠው ነው ያምናለሁ። ከዚህ መሐከል የነዚህ የአዛውንቶች እግዚአብሔር እድሜ የሰጠን ሰዎች ጠርተውን ያንን ክፍል እንድናስተባብር ኤፕሪል 2019 ሬስቶራንት ወስዶ መግቦን በልተን ጠጥተን ተጫውተን በልቡ ያለውን ነገር አጫውተን ከዚህም የተነሳ እናንተ ካሁን ጀምራችሁ እንግዲህ ያንን ክብል ታስተባብራላችሁ አለን። እኛም ያንን ሁኔታ ተቀበልነው። ይሄ አስፈላጊ እንደሆነ ነው ያየነው። ያ ኮሚቴያችን ያንን አላፊነት ከተረከበበት ጊዜ ጀምሮ በተለያየ በየሳምንቱ እየተገናኘን ምን ማድረግ እንዳለብን ለሌሎቹ እግዚአብሔር እንግዲህ እድሜም ከሰጠን በሁሉም ስለባረከን እኛ ደግሞ ያንን ምላሽ መስጠት ስላለብን በባሪያው በኩል ደግሞ ራእይ ሰጥቶተንን ካሰባሰበን እኛም ደግሞ እንግዲህ ከዛ በመነሳት ሌሎቹን መፈለግ እንደነበረብን ተነጋግረን የውስጥ መመሪያ ሁሉ ቁጭ ብለን አዘጋጅተን ምን መስራት እንዳለብን በዚህ እድሜ ክልል ውስጥ ያሉት ከ60 አመት ጀምሮ እና በላይ ያለው ነውና በዛ ክልል ውስጥ ያሉትን ለመመስገብ ጀመር ወደ 42 በዛን ወቅት። አሁን ከዛ በኋላ ደግሞ በዚህ ባህረተ መት ጊዜ ውስጥ ሌሎቹ ደግሞ ተጨምሮ ወደዛ እድሜ ክልል የገቡ በአሁኑ ጊዜ ከዛ በላይ ይሆናል። ግን 42 ካፕሎች በጊዜው መስግበን ነበር እና በመሐከሉ ብዙ እቅዶች ነበሩን። እንዳንቀጥል የዚህ ኮቪድ ወረርሽኝ ፓንደሚክ መጣ። በዚህ ምክንያት እንዳሰምነውና እንዳቀርነው ወደፊት መራመድ አልቻልንም። ነገር ግን ይሄ አስፈላጊነቱ በጣም አስፈላጊ እንደሆነ እግዚአብሔር በዘመናት እድሜ ሲሰጥ በእግዚአብሔር ቤት ሲያኖር ለሌሎች ጥቅም ለእግዚአብሔር ክብር እንድንኖር ነው። እንዲሁ ዝም ብለው አይደለም። ስለዚህ ብዙ እግዚአብሔር እኛ ባለፍንበት የተሳሳት ነው ቢኖር ሌሎች ትውልዱ በዛ እንዳይሄድ ካገኘነው ትምህርት በዚህ ብትሄዱ መልካም ነው ብለን ለመምከር ቤተ ክርስቲያንን ለመደገፍ ትልቅ አስተዋጽኦ ይኖራል ብዬ አምናለሁ። ማቼም ድንቅ ነው በእውነት። እኔ ስለዚህ ህብረት ሲያስብ ተደርጎ የማይታይ በህይወቴ ዘመን ያላየሁትና ያልሰማሁት ነገር ነው በካንሳስ ቤተ ክርስቲያን የተደረገ። ፓስተር ሄኖክ ያለው ራእይ እግዚአብሔር ስሙ የተባረከ ይሁን ለሁሉ ጠቅሞናል። ምክንያቱም ወንጌል አገልጋዮችን ከዚህ በፊት የነበሩትን አባቶችን አስተዋውሳለሁ። ጡረታ ካወጡ በኋላ የተረሱ ናቸው። ተስፋ ቆርጦ በቀበቤታቸው የሚቀሩ ናቸው። ሄዶም የሚጎበኛቸውም ብዙ የለም። በኑሯቸውም ይቸገራሉ። በየትም ቦታ ያለው ቤተ ክርስቲያን ራሱን ለመረምር ይችላል። አገልጋይ የሆነ ደስታ፣ ጽናት፣ እንደገና ደግሞ ታድሶ ለወንጌል አገልጋዮች ከኋላ በጸሎትም በህብረትም በምክርም ድጋፍ የሚሆኑት አባቶችን ጡረታ ካወጡ በኋላ መርሳት እጅግ ያሳዝናል። ስለዚህ በእኛ ቤተ ክርስቲያን የተደረገ የእግዚአብሔር ሥራ ነው። ይህ ሥራ ለሁሉ በዓለም ላለው ለኢትዮጵያ ቤተ ክርስቲያን በሞላ አላውቅም፣ ነጮችን እንዴት እንደሆነ ብዙ አላውቃቸውም፣ ቢተላለፍና ይህ ትምህርት እንዲሆን አገልግሎት በመጨረሻ ላይ ሜዳ ላይ ወርቆ እንዳይገኙ ከሰው በኋላ ቀሪዎች እንዳይሆኑ ደካሞችና ደሆች ለማኞች እንዳይሆኑ ለኛ የተሰጠ ክብር እግዚአብሔር ነው ይህንን ያደረገልን።
የእግዚአብሔር ስም የተባረከ ይሁን። ቤተ ክርስቲያናችን የኢትዮጵያ ክርስቲያኖች ህብረት ቤተ ክርስቲያን ከኢንፋንት ከዜሮ እድሜ ጀምሮ እስከ ሲኒየርስ ድረስ የማገልገል ራእይ አላት። ቤተ ክርስቲያናችን ታላቁን ተልእኮና ታላቁን ትእዛዝ ለማሳካት የምትጥር የምትደክም አጥቢያ ቤተ ክርስቲያን ናት። ራእዩም ክርስቶስን እየመሰሉ የሚባዙ ጤናማ ምእመናንና አገልጋዮች ፈርተው ማየት ነው። ይህንን ለማድረግ ደግሞ የተቻላትን ጥረት በሁሉም እድሜ ክልል ውስጥ ላሉ የቤተ ክርስቲያን ምእመናን አገልግሎት ትሰጣለች። አሁን በዚህ ሰዓት እየተነጋገርን ያለነው በቤተ ክርስቲያናችን ውስጥ የሲኒየር ህብረትን የሚያስተባብሩ አባቶችንና እናቶችን ይዘን ነው የቀረብንላችሁ። 2023 ቤተ ክርስቲያናችን የአክብሮትና የባርኮት አመት በማለት እነዚህ አባቶች ዛሬ በፊታችሁ የቀረቡት ጉባኤውን በየወሩ ሲባርኩ የነበሩ አባቶች ናቸው። በእነሱ በርካታ የሆነ እግዚአብሔር ጸጋ ወደ ህዝቡ እንደተላለፈ እናምናለን። የነሱ ምረቃት የነሱ ቡራኬ ህዝቡን እንዳገኘ ተስፋ እናደርጋለን። እግዚአብሔር ከአባቶች ቃል ጋር ከእናቶች ቡራኬ ጋራ እንደሚቆም ስለምናምን ማለት ነው። አሁንም ማነሳላቸው ጥያቄ በ2023 የአክብሮትና የባርኮት አመት ብለን አባቶችን የምናከብርበት እናቶችን የምናከብርበት አባቶችና እናቶች ደግሞ ቡራኬን የሚሰጡበት አመት አድርገን ለይተን ሄደናል። ይህንን በማድረጋችን የነበረውን ጠቀሜታና ጁላይ 29 ህያዋን ምስክሮች በሚል ለአባቶች ለእናቶች ልዩ የዕውቅና ፕሮግራም አድርገን ነበር። ያ ፕሮግራም መደረጉ ያመጣውን በጎ ተጽዕኖ እንዲነግሩን ይህንን እድል ሰጣችኋለሁ። ጌታ በኢየሱስም ሰላምላችኋለሁ። ስላለንበት ቤተክርስቲያን እግዚአብሔርን እጅግ አድርጌ አመሰግናለሁ። ስለ ፓስተራችንም እግዚአብሔርን በጣም አድርጌ አመሰግናለሁ። በቃ ቤተሰብን የሚወድ አዛውንቶችን ሽማግሌዎችን እያንዳንዳችንን የሚወደን እና የሚያከብር ሰው በመሆኑ እግዚአብሔር ብድራቱን እንዲሰጠው ሁልጊዜ ጸሎቴ ነው። እግዚአብሔር የተመሰገነ ይሁን። ከሱም የተነሳ የቤተክርስቲያኑ በተደረገልን በዚህ በ23 በተደረገልን የአክብሮትና የባርኮት ቀን ክብር ወጣቶች በሙሉ ለድሮ ይሄን ያህል ከብደን ማንታያቸው ብዬ ገምታለሁኝ። ምክንያቱም ልጆች ናቸው ምንም አያውቁም ለክፋት ሳይሆን ግን በእነሱ አይን ሁሉ ምን አይነት ክብር እንዳገኘን ታይቶናል። እግዚአብሔር ይመስገን። እና ጌታን እጅግ አድርጌ አመሰግናለሁ። አክብሮ የሚያስከብር ፓስተርና ቲሙ በሙሉ እግዚአብሔርን አመሰግናለሁ። ስለ ቤተክርስቲያናችን ሽማግሌዎች ሁሉ ክብር ለጌታ ይሁን። በእውነት በ2023 የበረከት እርስ በርስ በረከትን ለመቀባበል ቤተክርስቲያናችን ፕሮግራም እንዳወጣች እናውቃለን። በእውነት ለቤተክርስቲያናችን ስለተሰጣት ራእይ በእውነት እግዚአብሔርን አመሰግናለሁ። እና በተለይ ስለ አባቶች ማለት በረከት ስለ የበረከት አባቶች ስለተዘጋጀው ፕሮግራም በእውነት በጣም እግዚአብሔርን አመሰግናለሁ። እና የበረከት አባቶች በሚል ስለተዘጋጀው ፕሮግራም እኔና ባለቤቴ እንደገና ጋብቻ ያደስን ነው የመሰለን። እና ካባ ለብሰን በጣም ትልቅ በረከት አክብሮት ቤተክርስቲያን አክብሮን ወደ ጉባኤ ወጥተን ይህንን አክብረን በዓለም ዙሪያ እንግዲህ ይሄ ሚዲያ አስተላልፏል ማለት ነው። እና ቆይቶ የነበረ አንድ ወዳጃችን ከአዲስ አበባ ፈልጎ ስልክ ላይ ደወለ። ያ ወዳጅ ግርማ ጥበቡ ይባላል። የህይወት ብርሃን ዘማሪ ነው። እና ጅማ በነበረን ጊዜ በስደቱ ዘመን አብረን ከሱ ጋር በወይን ቤት ታስረን ነበር። ስለ ህይወቴ ሁሉ የሚያውቅ ስለሆነ በእውነት አቶ አብርሃም በህይወት አለ፣ እኔ ይህንን በማየቴ በጣም ደስ ብሎኛል ብሎ ይሄ ቤተክርስቲያን ያዘጋጀው የትልቅ በረከት
የተሞላበት ፕሮግራም ህይወቴን የቀሰቀሰ ብዙዎችን ያስተያየ እኛም በብዙ ዘመዶች እንድንታይ ታላቅ በረከት የሆነ ስለሆነ እግዚአብሔርን አመሰግናለሁ። በ2023 ዓመተ ምህረት ቤተክርስቲያን ያደረገችው ትልቅ ድባብን በአለም ዙሪያ እንደፈጠረ አሁን ዘልዬ እንዳለችው እርግጠኛ ነው። ምን መሰላችሁ እኔ ማየው ይሄ የሲኒየርስ ፌሎሺፕ መቋቋም ዲቫይን ራእይ ነው። እግዚአብሔር የተመሰገነ ይሁን። እኛ አሁን እዚህ ካላችሁት ውስጥ ሁሉ በኢሲኤፍሲ አጭር ጊዜ ኖርንኛ ነን። ገና 7 አመታችን ነው። በ7 አመት ውስጥ ያየነው ነገር ቤተክርስቲያን ከአመት አመት እያደገች ሄዳ 2023 ክላይማክስ ላይ የደረሰችበት ነው። ትልቁ እርከን ደርሳለች። ለጊዜው እዚህ ላይ ትቆማለች ማለት አይደለም። እዚህ ድረስ ያደረሳት እግዚአብሔር። ከ24 ጀምሮ ደግሞ እንደዚሁ ትጋት ከጨመርን አሁን በተለይ ልዩ ኃላፊነት አለብንኛ ሲኒየሮች ተጠናክረን በመንጀምረው በ2024 ስብሰባችን ሁሉ አብዝተን ነው የምንጸልየው። ለቤተክርስቲያን፣ ለምእመን፣ ለልጆች፣ ለልጅ ልጆች የምንጸልይበት ነውና ይሄ ቤተክርስቲያንን ደግሞ የበለጠ ወደሚቀጥለው እርከን ይወስዳታል። ከፍታ ብዬ በጣም እማምንበት ነገር ነው። ወደፊት ያለውን እማየው በእንዲህ አይነት ሁኔታ ነውና እግዚአብሔር ለዚህ ሪስፖንሲቢሊቲ ሰጥቶናል። በትጋት መስራትና የቤተክርስቲያንን ራእይ በበለጠ ማስጨረስ ኃላፊነት አለብን። ጌታም ደግሞ ይረዳናል። ተመልካቾቻችን እስካሁን በነበረን ቆይታ በብዙ እንደተጠቀማችሁ ተስፋ እናደርጋለን። እነዚህ የተባረኩ አባቶችና እናቶች የህይወት ተሞክሯቸውን የህይወት ጉዟቸውን በሚገርም መልኩ ያካፈሉን ይገኛሉ። ወደ መጨረሻው እና ወደ ዋናው ነጥብ መተናል። ትውልድ እንዴት ነው የሚገነባው? እነዚህ ወላጆች እነዚህ አባቶችና እናቶች በትዳራቸው ከ50 አመትና ከዛ በላይ የቆዩ በርካታ የትዳር ተሞክሮ ልጆችን የማሳደግ የልጅ ልጆችን የማሳደግ ተሞክሮ ያላቸው ናቸው። እግዚአብሔር ረድቷቸው እዚህ ደርሰዋል። ትውልድ በትልቅ ፈተናና በትልቅ ተግዳሮት ውስጥ እያለፈ ነው ያለው። ልጆቻችን በትምህርት ቤት በጣም የሚገዳደር ፈተና እየጠበቃቸው ነው። ቤተሰብ ልጆቹን እየመጣ ካለው ከክፉ ነገር እንዴት ማስመለጥ እንደሚችልና እንዴት አድርጎ ልጆቹን እንደ እግዚአብሔር ቃል ማሳደግ እንደሚችል ከነዚህ አባቶች እንሰማለን። እነዚህ አባቶችና እናቶች የትዳር አማካሪዎች፣ የጸሎት አገልጋዮች፣ ብዙዎችን የሚሸከሙ ለብዙዎች የሚማልዱ ናቸው። ላላገቡ ይጸልያሉ፣ ላገቡ እንዲወልዱ ይጸልያሉ፣ የተወለዱ ልጆች እንዲያድጉ ይጸልያሉ። በጸሎት የሚተጉ የሚማልዱ ናቸው። ዛሬ እነሱን ምክር የነሱን ሐሳብ እንሰማለን። በ2024 የተገነባ ትውልድ እግዚአብሔር ይሰጠናል። ልጆች እንዴት ነው የሚያድጉት? ልጆችን ወላጆች እንዴት ማሳደግ አለባቸው? ቤተ ክርስቲያን ትውልድን እንዴት መገንባት ይኖርባታል? በወገኖቼ ብዙን ያው መናገር በልቤ ውስጥ የነበረው ተናግረውታል። ብናገረው መደጋገም ይሆናል። ነገር ግን አንድ ነገር መጨመር የምፈልገው ጊዜን ማነጻጸር ማለት እኛ የኖርንበት ዘመንና የአሁኑ ዘመን አነጻጽረን የእኛ መልካም እንደነበረ፣ የእናንተ ጊዜ ግን እንዲህ ነው እንደዛ ነው፣ ሊታለፍ የሚችል አይመስልንም፣ እንደው ካልበረታችሁ ወይም እንዲህ በቃ ተስፋ ማስቆረጥ የለብንም። እኛን ከዛ ከነበርንበት ዘመን ማለት እስካሁን ድረስ የጠበቀን እግዚአብሔር ነው። አሁን ዋናው ተግባራችን መሆን ያለበት ከእግዚአብሔር ጋር ምን ያህል ተጣብቋል ብለን ከእግዚአብሔር ጋር እንዲጣበቁ፣ እግዚአብሔር ማንኛውም ነገር ከሱ በላይ የሆነ አንዳች ነገር ስለሌለም እንደሚያሳልፋቸው ተስፋ በመስጠት እንጂ በቃ ጊዜያችሁ መጥፎ ነው የሚታለፍ አይመስለንም እያሉ ተስፋ እያስቆረጡ ዘመናቸውን ማጨለም የለብንም። ከእግዚአብሔር ጋር ብቻ መጣበቅ እንዳለባቸው፣ እግዚአብሔር ሁሉን እንደሚችል ሁሉንም አሳልፍ እንደሚችል ተስፋቸውን በማደስ ነው
ሌላው እቤት ውስጥ ነው መቀረጽ ያለባቸው እንጂ እቤታቸው ውስጥ ያልተገነባ ነገር በተክርስቲያን ተሰራዋለች ብሎ ማሰብ የሚቻል አይመስለኝም። አንድ ወደ ልቤ መጣለ ልጆችን ማስመረር ልጆችን ማስመረር ጥሩ አይደለም። በተለይ እዚ እንደፈለጉ ነው ድንገት ተነስተው ወደ አንድ ሀገር ይጠፉብናል ወይ አንድ ቦታ ይሄዳሉ። እና እግዚአብሔር የረዳኝ ሰው ነኝ። አንድ ቀን ከልጆቻችን አንዱ በቃ ምርር አልኩበት ቁጥት ቁጥት ስል የሱን አስተያየት አይና ለማይ ቆያቁም ያቁም ያንቻለኝ። ከዛ በኋላ እሺ አልኩት ለሱ ለቀቅኩ። ወነተም እኔ በቀጥል አጣው ነበር። እሱ ግን እንደወዳጅ እንደጓደኛ የሚሰራበት ቦታ ምግብ ይዞ ይሄዳል። እዚህ ሀገር ነው ይሁሉ የሚሆነው። በቃ ጓደኛ አደረገው ጓደኛ አደረገው። እግዚአብሔር መስከን ዛሬ ሁሉም በጥሩ ሁኔታ አለና ልጆቻችን ባናስማርር ጥሩ ነው። ኢትዮጵያ ገርፈንም ጎረቤትም ይመክርልናል። እዚህ ግን የለንም። ስለዚህ ራሳችን ልጆቻችን በፍቅር ቢያጠፉም በፍቅር እንያዝ ፈርጥጠው እንዳይወጡብን። እና ደግሞ ከዚህ ከሁሉ በላይ ደግሞ ጌታ ይረዳናል። እግዚአብሔርን አመሰግናለሁ። ልጆች ለመርዳትና ለማሳደግ የባልና ሚስት አንድነት በሐሳብ መግባባት ያስፈልጋል። በተለያየ መንገድ የሚሄዱ ከሆነ ሐሳባቸው የተለያየ ከሆነ ለልጆችም እንቅፋት ነው ለራሳቸውም እንቅፋት ይሆናል። ስለዚህ አባት አይሆንም በሚል ነገር ላይ እናትም አይሆንም ማለት አለባት። አመሰግናለን። አሁንም ስለ ትውልዱ በዚህ ቤተክርስቲያን በጣም ይጸለያል። በመንጸልዩ የጧትም በየሳምንቱ 3 ቀን ስለ ትውልዱ ነው አብዝተን መንጸልዩ። በእውነት ሁሉም እዚህ ያሉት የጸሎት ግሩፕ ስለሆኑ ያላገቡ እንዲያገቡ ያገቡ እንዲወልዱ በህይወታቸው ወደ ኋላ ያሉ እንዲመለሱ ይሄንን ሁሉ እግዚአብሔር አድርጓልና ክብር ለእግዚአብሔር ይሁን። ሁሉም ሰው የያንዳንዱ የራሱ ነገር አካሄድ ሊኖር ይችላል። ነገር ግን ዋናው ነገር ልጆች ፍቅር ይፈልጋሉ። በፍቅር መመረጥ ኃይለኛም ቢሆኑ ሞኝም ቢሆኑ ፍቅር ይመራቸዋል። ምክራችን አካሄዳቸውን ለመምራት በኃይለ ቃል ወይ ደግሞ በቂጣት ብቻ ሳይሆን በፍቅር በፍቅር ዛሬም ያያየን ያለነው ፍቅር ብዙ ነገር ይሰራል። ጌታችን ሚስጥሩ ጌታ ነው ኢየሱስ ነው ሌላ አይደለም። እግዚአብሔር ጸጋ ነው ያቆየን በሱ ጸጋ ነው ያቆየነው። አውቀነውም እኛ ጌታን አናውቅም ስንገናኝ። ነገር ግን ሳናውቀው ገና እግዚአብሔር በእኛ ውስጥ ነበረ ይሰራ ነበረ። ከዛ በኋላም ካወቅነው በኋላ እሱ ነው እየመራን እዚህ ደረስነው። ከሱ ጋራ ነው ልጆቻችን በሰላም አድገዋል። እግዚአብሔር አሳድጎልናል። አንድም ቀን ሳንቆጣቸው እሱ እግዚአብሔር አርሞ አስተካክሎ እግዚአብሔር ለዚህ አብቅቷቸዋል። መልካም አዲስ አመት። እግዚአብሔር ይባርካችሁ።